ቅዳሜ ከሰዓታችን ቀጥሏል። ከመጽሐፍ ዝግጅት ላይ እንገኛለን። በዚህ በመጽሐፍ ዝግጅት ሁሌም እንደምናደርገው ደራሲያንን ተርጓሚያንን እናመጣለን። ዛሬ ከዚህ ቀደም እዚሁ ቅዳሜ ከሰዓት በመጽሐፍ ዝግጅት ላይ ጋብዘን የነበረውን ደራሲ ነው ያመጣንላችሁ። የድርሰት ስራውን ብቻ ደግሞ ሳይሆን ስለ ሀገርም እንወያይ ዘንድ ነው። ደራሲው ከ30 በላይ መጽሐፍትንም ጽፏል። ማን ነው? ዛሬስ ምን ሲያዘው? ቡርሃን አዲስ የመሲዎች እድር የተሰኘውን መጽሐፉን እንግዲህ ልናወራበት ይዞ ልንመታል። ቆመን እንቀበለው። መርሃባ። እንኳን ደህና መጣ። እናመሰግናለን። ቡርሃን እንኳን ደህና መጣ። እንኳን ደህና ቆያችሁ። ከርዕሱን ጀምር እስኪ አደለ እንችላለን። የመሲዎች እድር በዋናነት መሲህነት ምንድን ነው የሚለውን ስሜት ከመረዳት አንጻርና ከማሰብ አንጻር እንደ ሀገር ነው በዋናነት ያሰብኩት። በዚህኛው መጽሐፍ በትክክል የልባችንን የሚያውቅ ወይም ደግሞ ልባችንን አንደርስታንድ ሊያደርግ የሚችል ልዩነትን ከፍ ባለ የሆነ ዣንጥላ ሊያገናኝ የሚችል ከፍ ያለ ምናብ ያለው የመሪነት እሴትና ሀሳብ በማሰብ ምንድን ነው የሚያስፈልገን ብዬ ሳስብ በዋናነት ለራሴ ነው ጥያቄው ከበደኝ። መጀመሪያ ምን አይነት እሴት ያስፈልጋል? ኢትዮጵያ የምትባል ሀገር ሆና ጠንካራ ሆና ሁሉም ደግሞ የሚግባባባት ኢትዮጵያዊ ስል ተጨባጭ በእለት ከእለት ህይወቴም እንደ ግብአት የሚሆን ለሌላው ሳስብ ችግሩ ያለው መሲሁ ላይ ማለት መሲህነ ሳቬር። አሁን መሲህ የሚለውን ከሌላው ለምን ለየሁት? በሃይማኖት ውስጥ በክርስትናም በእስልምናም በአይሁድም በሌሎቹም የሳቬር እንትን መሲህነት አለ። ከሃይማኖት ውጭም ደግሞ መሲህነት አለ። ይሄ ሳቬር የሚሉት ሂስቶሪካል የሚነሳ ነገር። ስለዚህ ዋናው የመሲህነት አንኳሩ መለያ ኮመን ግራውንዱ ምንድን ነው? ራሱን ነው መስዋዕት የሚያደርገው። ራሱን መስዋዕት ማድረጉ ከእሱ መስዋዕት በመሆኑ ምክንያት ሂሮ ስለሚሆን ተከታዮች ያፈራል። በእሱ መስዋዕትነት ቀጣይ ጀኔሬሽን ይወለዳል። ለምሳሌ ነቢይ ብቲ ወይ ደግሞ ሂሮ ወታደር ምናምን ብቲ ተዋግቶ መርቶ አሸንፎ እሱ ራሱ ሊደር ይሆናል። መሲህነት ግን የሚለየው እሱ ሰማዕት ነው። እሱ ነው የሚሞተው፣ ለሌሎቹ እሱ ነው ሳክሪፋ የሚሆነው። በኢትዮጵያ አውድ ለማሰብ ራሱን መጽዋት ለማድረግ ራሱን ለመስጠት ወይም ራሱን ሰጥቶ ሌሎች እንዲድኑ ያደረገ መሪ ማን ነው ብዬ ጥያቄ አንደኛ ነሳው። ሁለተኛ በኑሯችንም ደረጃ በማህበራዊ ኢንተራክሽናችንም በንግዱም ጭምር በሁሉም ዘርፎች ላይ ራሱን ሰጥቶ ሌሎች እንዲኖሩ የሚያደርግ አለን የሚል ጥያቄ ስታስቢ አለም የለም ሊባል ይችላል። በእኔ መንፈስ ግን አልተሰማኝም። ራሴንም ስለጠየቁ ምን ያህል ሰጥቻለሁ ራሴን የእውነት። ለምሳሌ ድንገት የሆነ ሰው ጥያቄ ቢጠይቅ፣ አሁን ለምሳሌ መንገድ ላይ አሁን የተቸገረች ነብሰ ጡር ላኪ ልበለች፣ ምንም የለኝም ትበለ በተቻለ መጠን የሆነች ነገር ልትኖረ ትችላለች። ሼር ባደርጋ ትችላለሁ የሆነች ነገር አትሊስት ኮንትሪቢዩት። ግን ምን ያህል የእውነት በሆነ ፊሊንግ ማስመሰል ባልሆነ እውነታ ምን ያህል ላግዛ ትችላለሁ ብዬ ራሴን ጠይቄያለሁ። እንግዲህ ነብሰ ጡር ለምሳሌ ያልኩት በጣም ለማዘን አምቹ ስለሆነች ማለት ነው። እና የሆነች ነገር ልንሰጥ እንችላለን፣ ፈርስት ደይ ሰከንድ ሰርድ እንችላለን ወይ? ከበደኝ በጣም። ስለዚህ የሆኑ ኮስችኖች ስታሰፋው አሉ ችግሮች። ስለዚህ መሲህነት መጀመሪያ ያስፈልጋል። መሲህ የሚለው ብይን ራሱን ለሌሎች የመስጠትን ኢምፖርታንስ፣ መስጠታችንስ ምክንያታዊነቱ ምን ያህል? ምክንያታዊ ነኝ ወይ መስጠት? ምክንያቱም አለመስጠትም ምክንያት ስላለው ለፍቼ ያገኘሁትን እንደሰጣለሁ አይነት ስሜት ስላለው መስጠት ግን ያስፈልጋል የሚለውን ከምክንያት አንጻር። ከዛ ደግሞ አንድ ብቻ አይደለም ለኢትዮጵያ የሚያስፈልገው ብዙ ነው። ብዙ መሲህነት ያስፈልጋል፣ አንድ ብቻ አይደለም የሚለውን ማሰብ የመሲዎች እድር ተጸነሰ፣ ተወለደ። ጥሩ ነገር ነው ያነሳው ቡርሃን አዲስ። እንግዲህ በመሲዎች እድር ላይ አንዱ የተጠቀሰው ነገር በተለይ ሀገራችን ኢትዮጵያን እየተመለከቱ የተለያዩ ነገሮች ተነሷል። እስኪ አንዱን እናንሳ። ኢትዮጵያ እንደ ሀገር ዘመናዊ ሰውነትን ያው ሰውነት ሰው መሆን ነው አይደለም ነት መሆን ዘመናዊ ሰውነትና ባህላዊ ሰውነትን ማስታረቅ ያቃታት ሀገር በሚል ገልጸሃታል። ሰውነት ብዙ ብይኖች ነው ያገኘሁበት። ሰው ብለን ስንል ማለት ነው ሰው ምንድን ነው ተብሎ ሰው ማለት እንዲህ ነው ብሎ ለመግለጽ ብዙ ትርጉሞች እናገኛለን። ጠቅለል ስናደርገው ባህልና ዘመናዊነት የሚለው ሀሳብ ይመጣል። ዘመናዊነት የሚለው ቃል በዋናነት ኢንዲቪዥዋሊዝም ወይም እያንዳንዱ ሰው እንደ ሰውነቱ እንደ ግሉ ነው የሚተረጉመው።
ስለዚህ በዘመናዊነት ሐሳብ ውስጥ ቤተሰብነት ይሄ መንደርቲነት ከባቢያዊነት ጎሳ ምናም የለም ካልቸር የምትለው ነገር ቡድናዊነት የለም በዘመናዊነት ትርጉም ጭንቅላት ካለ በጭንቅላት ልክ ታስባለህ ምክንያት ካለሽ በምክንያትሽ ልክ ነው የምትኖሪው ሪዝን ማድረግ ራሽናል ማድረግ ነው ነጥቡ የዘመናዊነት ብይን ስለዚህ በዘመናዊነት ሰው ማለት እኔ ነኝ ቤተሰብም ውስጥ እያንዳንዱ ቤተሰብ አባል ራሱን ነው ራሱን ነፃ ያወጣል እንደማለት ነው በማሰብ በቻለውም በጣረውም ቁጥር ስለዚህ በዘመናዊነት ሐሳብ ሰው ማለት ግለሰቡ ነው በባህላዊ ብይኑ ግን ሰው ማለት ቤተሰቡን ነው ሰው ማለት ጎሳውን ነው ሰው ማለት ይሄ ባህሉን ነው የሚል በባህሉ ነው የሚነጸረው ስለዚህ አሁን በእምነት ውስጥ ብትሆን አንተ እኔ ክርስቲያን ነኝ ስትል ወይም እኔ ሙስሊም ነኝ ሲል ፊልም ያደርገው እና አእምሯችን ላይ የሚመጣውም ሐሳብ ኮመን የሆነው የጋራነቱ መንፈስ በግል በዘመናዊነት ብይን ግን እኔ ነኝ ስለዚህ እኔ ብርሃን አዲስ ነኝ ስለዚህ እኔን ብቻ ነው ፊልም የምታደርገው ስለዚህ የዘመናዊነት ትርጉምን ስንወስድ እንግሊዝ ሀገር ሄደን ወይ ደግሞ አሜሪካ ሄደን ይሄ ምዕራብ ምንለው ክፍል ዘመናዊነትን በብዛት የሚኖረው ማህበረሰብ እንደ የግለሰቡ ነው ምናውቀው ስለዚህ እንደ ሀገር ዘመናዊ ብለን የምናስበው የዘመናዊነት ትርጉም ባህላዊ እሴት ብለን ከምናምነው ጉዳይ ጋራ ለማስተረቅ በብዙ መልኩ ተቸግረናል ሚል ሐሳብ ነው እዚህ መጽሐፍ ላይ ሰው እና ኢትዮጵያዊ ሰው የሚል ርዕስ አለ እና በዚህ ርዕስ እንደውም ኢትዮጵያዊነትን ሁላችንም በእኩል አልደረስ ነው የሚል ሐሳብ አለውና ምን ማለት ነው ይሄ ሰውና ኢትዮጵያዊ ሰው ትግግል ነው ኢትዮጵያ የሚለውን ነጥብ ለማሰብ የፈለኩት ያው ከብሔራዊነት ለምሳሌ ኢትዮጵያ ምንድናት ኢትዮጵያ ማናት ብለን ስንል ብዙ ትርጉሞች ልናነሳ እንችላለን ብዙ ሐሳቦች ሁላችንም እንደያለን ግንዛቤና መረዳት ግን የጋራ የሚያደርገን ደግሞ የሆነ ብይን ሁሉም ኢትዮጵያዊ የሚለው ሐሳብ ሲነሳ ምናቡ ውስጥ የሆነ እሱንም የሚያገኝበት ግን ሌሎቹም ያሉበት ከዚያ ውጪ ደግሞ ከፍ ብሎ ልንሰራው በሚንችለውና በመንተከው መልኩ የሆነ ኢትዮጵያዊ መልክ ያለው ያ ማለት ኬንያዊ መልክ የሌለው ማለት ነው ኬንያዊ መልክ የሌለው ስንል ኬንያውያን ካላቸው ሴት ኬንያዊነትን ዲፋይን እንዲያደርጉ ኢትዮጵያዊነትም ስንል ኢትዮጵያን ዲፋይን የምናደርገው ካለን ነገር ተነስተን ኢትዮጵያን ዲፋይን አደርጋለን ኢትዮጵያዊ ሰው የሚለውንም አብረን ዲፋይን አድርገን እዛ ውስጥ እናገኘዋለን ኢትዮጵያዊነትንም በእኩል መጠን አልደረስ ነው ስልም አንደኛ ሁላችንም ያለን መረዳት በጣም የተለያየ ነው ኖርማሊ ሁለተኛ ከሀገርነት ይሄ ብሔራዊነት የምትይውቃል ብሔራዊነት ስትያሁን ፓትሪዮቲዝም እና ናሽናሊዝም ብለው ያው በእንግሊዝኛ የሚነሳው ቃል ናሽናሊዝም ስትይ ለጎሳሽም በጣም የከረረ ስሜት ቢኖርሽ you can be said ግን ይሄ ፓትሪዮቲክ ስትይ ፍቅር ይኖርሻል ሳቬር የምትሆኝበት ለሌሎቹም ራስሽን የምትሰጭበት እሱ እንዲሆን ይሄ ብሔራዊነት ውስጥ ያለው እውነት በጣም ከፍ ማለት አለበት በብዛት የሚነሱት ፍራተርኒቲ ለምሳሌ ወንድማማችነት ተብለው ለኮመን ጎል አብረው የሚተጉ የሚሰሩ የሚባለው ሐሳብ አሁን ሩቅ ነው ልክ ትልቅ ፈረንሳይን ሰርቷል ያን አይነት ዴፊኒሽን መረዳት የቻሉ ሰዎች ከፍ ያለ ኢትዮጵያዊነት ይሰማቸዋል ከፍ ላለ መስዋዕትነትም ይዘጋጃሉ ተወልዶ ያደገ ደግሞ መብላት መጠጣቱ ብቻ ሊሆን ይችላል ኢትዮጵያዊነት ስለዚህ ከራበው ብቻ ሀገርም እናደረገችልኝ ሊል ይችላል ማለት ነው የተለያየ መረዳት ነው ያለን በነገቲቭ አገር ያስፈልገኝም እሚልም አለ የተምታታና የተደብላለቀ ነገር ነው ኮመን ግራውንድ የጋራነት ያለው በጋራ ወደ ሆነ ቦታ የሚያደርሰን ትርጉምም ትምህርትም እውቀትም እምነትም አልገነባንም በሚገባ ይሁን ፍንጮች ይኖር ይሆናል ግን አልገነባንም ከመጻፍ ላይ የበረከተ መርገብ ላይ ተጠቀሰውን ነገር እንዲናንሳው ያሰብከው አላማ አልሆን ብሎ ሲከሽፍ ሁኔታው ሲጠጥር ጠጣሩ እንዲላላ የላላውን ወጥር የዚያ ዘመን ችግርን ገላጭ ናቸው ይላልና ይሄን ነገር እዚሁ ላይ እስቲ እናንሳው ኤስ የተናደደን ሰው አንይዘውም እኮ በቃ አናሰክነውም በቃ እንደምን ብሎ ንዴቱ ከበረደ በኋላ ልክ ሰክኖ ሲያየው እንዴት ግን ደሳልኩኝ ማለት እኔ ግን ብሎ ይፈን በተለይ ደግሞ ድንገት በሄድን ካሜራ ቀርጸን ብናሳየው አማይዚ ራሱን እስኪጠላው ድረስ ሌላ መሆኑን ሊያስብ ይችላል ስለዚህ ነርቨስ በሆነ ጊዜ
በጣም በተመሳጨ ጊዜ ቆም ሊልብ የሚችልበት ይሁን ሊረጋጋ የሚችልበት መንፈስ ቢያስብ በኋላ ላይ ያ በተወጠረበት ነገር ወጥሬ ልቀጥል ያለው መንፈስ እንዴት እንደሚበርድ እና እንዴት ደግሞ ቆም ማለቱ እንደሚጠቅመው በትክክል ይረዳዋል። አብዛኞቻችን ይሄንን አናስተውሉም እንደግል። ሌላ እዚህ መጽሐፍ ላይ እንግዲህ ሰው በተፈጥሮ የሚያደላው ለነጠላ እሱነቱ ወይስ ለቡድን ማንነቱ የሚል ጥያቄ ተነስቷልና ምንድነው መልሱ? ለየትኛው ነው የሚያደላው የሚለውና አንሳስኪ። ሰው ነጠላና ቡድን ነው በተፈጥሮ ሂዩማን ኔቸር። ለየትኛው ያደላል? እንደ አውድ ይለያያል። ለምሳሌ አንድ አሜሪካዊ ከቡድንነቱ በላይ እሱነቱን ይመርጣል። ካለው ኮንቴክስት ግን ቡድንነቱንም ግን አይጠላው። ለምሳሌ አሜሪካዊነቱን እንደ ቡድን ሲል ስለ አሜሪካዊነቱም የሚያስቡ ነገር አለ። ግን እንደ ግል እንደ ኢንዲቪጁዋል ሪስፖንሲብል ነው ከልጅነት እስከ ዕውቀት እየተጋ የሚያሳልፈው ኢንዲቪጁዋል ሰክሰሱን የበለጠ ለማሳለጥ ነው። በሰው ልጅ ባህሪ ሂስቶሪካሊ በተለይ አሁን ይሄ ዘመናዊ የሚባለው በጣም ሞደርኒስት የሆነው ኮንሱመር ሸቀጤ ሰብ ማቴሪያሊስት የሆነው ማህበረሰብ ከመጎልበቱ በፊት ቡድኑንም እሱነቱን የሚያስባል። እሱነቱን ግን ከሚመርጠው በላይ ቡድኑ ውስጥ እሱነቱን ስለሚያገኝ ፕሪዘርቭ አሁን በሆኑ ጎሳዎች ውስጥ ስናስብ እሱነቱን ነጥሎ ማየት አይፈልግም። የሚያድነውን ፕሪዘርቭ የሚያደርገውን ቡድኑ ነው። ከጠላትም የሚያድነው አለይታ እንደ አሁን ቤተሰቡን አይሰጥም። ለምሳሌ ከኛ በፊት አሁን ቀደም ብሎ ያሉትን እንትን ጊዜያት ብናስብ እኮ አሁን እኔን ታላቅ እህት አሁን አስባታለሁ። ታላቃች የከፈለችውን ዋጋ ፎር ዘ ፋሚሊ እንደ ታላቅ እህት ቤተሰብ ያ ማለት እሷነቷን እስከምን ደርሷል አለማግባት ብቻ አይደለም ለማግባት የወሰነችውንም እንትን ኩዌስቲን እስከማድረግ መጀመሪያ ገና አስተጀምር ነው። ከዚያም በኋላ በህይወቷ ውስጥ የከፈለቻቸውን ዋጋዎች ሳስብና እኔ ደግሞ አምስተኛ ነኝ ለምሳሌ የቅርቡ ጀነሬሽን ማለት ነው። እኔ ደግሞ ምን አድርግ ያለው የኩዌስቲን ሳድርግ በጣም ሰፊ ርቀት አለ። ስለዚህ ሰው ለነጠላው ነው ለቡድኑ የምንለው እሴቱን ከተበቀ ባህሉን የሚጠብቅና ለሱ ሞር ለእምነቱ ለሃይማኖቱ ወዘተ ቦታ የሚሰጥ ከሆነ ራሱን በቡድኑ ውስጥ ነው የሚያገኘው። ቡድኑ ውስጥ ራሱን እንደ አንድ አባል ስለሚቆጥር እንደ ሀገርም ከወሰድ ነው ሀገርም እንደ ቡድን ስለምትወሰድ በሚና ነው ራሱን የሚተረጉመው። እኔ በዚህ ማህበረሰብ ስብስብ ውስጥ ሚናዬ ምንድን ነው በሚያበረክተው ሚና እንጂ ከዚህ ማህበረሰብ ምን ሚና ልወስድ እችላለሁ የእያንዳንዱን ኮሌክቲቭ እንትን ለሰልፍ በነፊት ምን ልውሰድና ምን ላበረክት በሚለው ጥያቄ ነው የሚመሰርተው። በዚህ ሰዓት አሁን ለምሳሌ ሁላችን እዚህም ያለንም ኦዲየንስ ፊልም እናደርገው ከገንዘብ በላይ ነው ህይወት ወይም ስኬት ብዬ ባስብ ልንስቅ እንችላለን። ከምን አንጻር የገንዘብ ቫልዩ እና በሀብትና በገንዘብ የሚገኙ ሰክሰሶች እጅግ በጣም ሱፐር እንደሆኑ በደንብ ነው የተሰበከውም የተሰራውም የምናየው። እያንዳንዷ እንቅስቃሴያችን ካለን ኪስ አንጻር ሆኗል በሚገባ አሳማኝ ሎጂክ ያነሳል። ገንዘብ በባህሪው ሰልፊ ስለሆነ ማቴሪያሊስቲክ ስለሚያደርግ እንደ ቡድን እንደ ሀገር ለማሰብ በጣም ፈታኝ ነው። እሱን ግን ተሻግሮ ማሰብ አይቻልም ወይ ኩዌስቲን ነው። አሁን እንደውም ይህን ነገር እየተወያየንበት ያለንበት ሰዓት ለሀገራችን ሰላም ለሀገራችን አንድነት ከምን ጊዜውም በላይ መተሳሰቡን ነጋችንን የምናስብበት ከምን ጊዜ በላይ በቃ ሀገር ምንል ምንጮህበት ምንጸልይበት ወቅት ላይ ነው ይሄን ነገር እየተነጋገርን ያለ ነው እና በጣም መሰረታዊ ጊዜ ነው። ሰዓቱን ጊዜውን እየጠበቀ ነው። መጽሐፍ ላይ አንድ ሀሳብ አስቀምጠሃል። ቃል በቃል ባነበው የተሻለ መስሎኛል። ህዝባችን ሀሳብን ወይም አመክንዮን ሳይሆን አሉባልታን ምርጫው ባደረገ ትውልድ ብልጫ ተወስዶበታል። ይህ ትውልድ ከየት መጣ? እንደምንስ ተፈጠረ? ኢትዮጵያ ውስጥ አሁን ላይ ሩመር ቤዝድ ጀነሬሽን ሆኗል። ፌስቡክ የሚባለውን እና ያው ጅሬዎቹን ጨምሮ የምመለከተው በጣም ሀሜት ሰውን እንዴት እንደሚጎዳ ድሮ ይታወቃል። እች እኮ ጅብ ነች የሚል አንዳጭልቦለጅብነች አሁን እሱ በጣም ቆንጆ ማሳያ ጅብ ነች። ቢኮዝ ጅብ ግን ሁን አይደለም። አሪፍ ነው ልቦለ የቀረበበት መንገድ ሰው ያምናል። ስለዚህ በሚገባ ሀሜት ደግሞ በባህሪው አሁን ትልቁ ምንድነው ቆንጆ ምሳሌ የሚሆነን
ለምሳሌ ትራምፕ እንዲያሸንፍ ሲሆን በይሄ ምሳሌ በደም ፊል እንድናረገው ነው እንግዲህ ዘመናዊ ምን ያህል ኢምፓክት እንዳለው ፑቲን በጣም ተወቅሷል ተነስተውበታል ብዙ ነገሮች ግን ሲምፕል ሎጂክ አንዱ አርጊመንት ምንድነው 200 300 ወጣቶችን ቀጥሮ እዛ አካባቢ ያለ ያው ሚዲያንትን ኤፍቢ ላይ ስራ እንዲሰራ ነው የሆነው ሲምፕል ቲንግ ምንድነው የሚደረገው ላሉባልታ የሚያመች አሁን የፌስቡክ ፕላትፎርም በባህሪው ራሱ ኔቸሩን ስለሚያግዝ ማለት ነው ፖፕ ፍራንሲስ ትራምፕን ደገፉ የሚል አንድ ፖስት ለምሳሌ ከወጡት እንትኖች መካከል ህዝቡ ፖፕ ፍራንሲስን የሚያህል እንግዲህ ፖፕ ፍራንሲስ ትራምፕን ደገፉ ማለት በአለም ላይ ያለው የካቶሊክ አማኝ ሀገራት ብዛት ላይ ቀጥተኛ ኢንፍሉዌንስ ይሄ ትራምፕ አሜሪካን ፖሊሲ ኢምፓክት አለው ይሄ ህዝቡ ላይ የፈጠረው ጩኸት በጣም ከፍተኛ ነበር ተጽዕኖም ጭምር ምንድን ማለት ነው በኋላ አረስተት ነው ቢባል ይሰማው ይላል መስማትም አይፈልግ ቢኮዝ ኔጌቲቪቲ የሆኑ ድንገት የሚመጡ ዝም ብለው ስፕሪድ የሚሆኑ ሐሳቦች እውነት ሆኖ አምሯችን ላይ የመታተምና የመዳረስ አቅም አላቸው አሁን ላይ በቀላሉ ተጽዕኖ መፍጠር የፈለገ ሰው እውነት አይናገር እውቀት አይናገር አሉባልታ ሲምፕል አሉባልታ ሲምፕል ፈጠራ ማለት ነው ያን ፈጠራ በጣም ዲስፓች ማድረግ ከፈለክ ቃሊቲ ላይ ሆነ አንዶሪ ያሶራ ኮተቤ ላይ ሆነ አንዶሪ ያሶራ አሪፍ እንዲሆን ከቃሊቲም ሲመጣ አሉባልታው በተለየ መስመር ነው የሚመጣው ምክንያቱም የስሚ ስሚ ወሬ እኔ ላንተ ስነግር ለሷስ ይለያየል ከኮተቤ መስመር በተለያየ መስመር ይመጣና ፒያሳ ላይ ሲሆን ሁለት ተቃራኒ ወሬ ይሆናል ኮንፍሊክትም እብደቱም ይኖራል አሉባልታ ኢዝ ጋቨርኒንግ አስ ትራጂክ በጣም ታሪክ ሲባል ምናቀው ወደ ኋላ ነው አይደል የነበሩ ነገሮች ነው ታሪክ ሆኖ አሁን ምናነሳውና አንተ ታሪክን አሁን ስለመጀመር አንስተሃል ታሪካችንን ስናነብ ብዙ ጊዜ ከመታረቅና ከመማር ይልቅ እየተጋጨን ነው ያየሁት ስለዚህ አስተራቂ ታሪክ መጻፍ ይቻላል አይቻለም የሚለውን ፖይንት እንዳለ ተተነው ምክንያቱም የአካዳሚያም ጉዳይ ስለሆነ ዘው ምሁራን ባላችሁ ለኢንተሌክቱ ነው ያን መስጠት ያለብን ብዬም አስበው ግን እንደ ህዝብ አሁን መኖር ስላለብን አስተራቂ ታሪክ ይጻፈን ተብሎ ሌላ ረጅም ርቀት ስኪል ካልቸር መሆን ስላለበት የታሪክም ኔቸር ራሱ የእውቀት ጉዳይ ስለሆነ ግን እያንዳንዳችን ባዮግራፊያችንን ራሳችን ብንጽፍስ የሚል which means ምርጥ ሰው መሆን ፈልጋለሁ እኔ ከሞትኩ በኋላ ምንም ለኔ ምንም ማንም ሀውልት ቢሰ አይ ዶንት ኬር ቱ ሚ በት ለልጆች ወይም ለሚመጣው ፋሚሊ ምና ለልጆች ስለማሁን ለምንድነው አይ ለቱልዴ ምናምን የሚለውን ትተነው እንኳን ለአብራኮቻችን ክፋይ ሚኒመም ማሰብ ስለምንችል ሲነበብላቸው ደስ የሚል ታሪክ እንዲሆን ብናስብ ደስ ይለናል ሁላችንም ስለዚህ ያለፈውን ከመንጎራጎ አሁን ያለውን ያሰብን ራሳችን ምን አይነት ፐርሰናሊቲ እንዲኖረን እንፈልጋለን የኛን ታሪክ ይጻፍን ለመሄድ የኢንዲቪጁዋል ፓርት ለማለት ነው ብዙዎች የሚስማሙበት ሐሳብ አለ በተለይ ታላላቆቹ ሊቃን አልተረዱትም ተብሎ የሚታሰብ ህይወት ከሳይንስም በላይ ናት የሚለው ፍልስፍና ወይም አተያይ እስ ወደኛ እናምጣው ይሄን የኛን ችግር ለመፍታት ሳይንሳዊ ምክንያታዊ ብቻ ሳይሆን ኢ ሳይንሳዊ እዚህ ላይ ጥቂት ሐሳብ እንላውጥ አንድ መሰረታዊ ነገር ሁሉም ቢያስብ በጎ ነው ብዬ ማስበው ሀገር ለምን ያስፈልገናል ብሎ መጠየቅ ጥሩ ነው ሰምታይምስ የፓሽን ኢሳይንሳዊነቱን ለማሰብ ቡና ለምሳሌ ያለን አለኛ ኢትዮጵያ ግን ከኮሪያ ጋር እናነጻጽሩ ኮሪያ ማለት እጅግ በጣም በጃፓን ከፍተኛ ውድመት የደረሰባቸው ህዝቦች ናቸው ግን ኮሪያ ውስጥ ቡና አይበቅልም ቶታሊ ግን ኮሪያ ቡና ኤክስፖርት ታደርጋለች አሁን ለምን እንዴት ምናምን የሚል ኮስችን ሊመጣብን ይችላል ከዚህ ቡና ይወስዳሉ ከዚያስ ትንሽ የብቻ ፕሮሰስ ምትል ቫልዩ ማለት አድርገዋት በአለም ላይ ካሉ ቶፕ ኤክስፖርተርስ መካከል ሆና እጅግ በጣም አድቫንስድ ሲቪላይዝድ መሆን ይችላለች ይሄ ሆኖም ስለተቀጠቀጡ ስለተደበደቡና ሀገር ማጣት ምን አይነት ፔን እንዳለው ፊል ስላደረጉት ነው ይሄን አስምረን እንደኛ ደግሞ ለምሳሌ ኢትዮጵያ ሁሉ ላይ ኮንፍሊክት ውስጥ ናት ረብሻ ውስጥ ናት መቸገር ውስጥ ናት such things sometimes የሆኑ defined በሆነ አውድ ውስጥ ህዝቦች ማሰብ ማስተዋል ምክንያታዊ መሆን መረጋጋትና ፓሽን ደግሞ ከምክንያት ከሳይንስ በላይ የሆነውን የሰውነት ፓርት ማየት ካልቻሉ poverty እና conflict important ነው
ስለዚህ የኛ አሁን በዚህ ሰዓት ለምሳሌ መጎዳት መበታተን ከማስ አንጻር ከሪጅን አንጻር ነው የሚታየው እንደኛ እንደ ኢትዮጵያዊ ፓሽኔት መሆን ማለት በሳይንስ ካሰብ ነው ግሪዲዝ ራይት በሳይንስ ሳይንስ ሰውን ሲተረጉመው ፋሚሊ የሚባል ጉዳይ ሮንግ ነው ይላል ለምሳሌ ሳይንስ ይሄ ባዮሎጂካል ኔቸሩ ነው ምክንያቱም ፋሚሊ ሮንግ የሆነው ለምንድን ነው አንተ ኮምፒት አድርገህ ለምሳሌ በመትኖረው ህይወት ውስጥ ስታገባ መስዋዕትነት የምትከፍልለት ሰው ይመጣና ኢፊሽንሲህን የሥራ ታታሪነትና በሥራ ለውጥ የማምጣት ጉልበትህን ይገለዋል ይላል አሁን ምክንያታ የሆነ ስታስበው ትክክል አንድ ሰው 100 ዲግሪ መያዝ ይችላል የፈለገው መሆን ይችላል ብቻውን ሲሆን የፈለገው መብላት መጠጣት ይችላል ብቻውን ሲሆን ምክንያታዊ ነው ግን ሃፒነስን በለው አልቲሜት ሰዋዊ የሆነውን የውስጥ ኤነርጂ ደስ ሊያሰኙ የሚችልውን ነገር ሲያገኛል ወይ ብለህ ስታስበው ጥያቄ ታነሳለ አት ዘ ሴም ታይም ልጅ ታዳ እንዴት ያመጣል ለምሳሌ ሳይገባ ራሱ ብቻ ሆኖ ቢኖር የልጅ ፍላጎት የለውም ወይ ምናምን ብለን ኳስችን ብናደርግ ምክንያታዊ መልስ ይሰጣል ምን ብሎ ችግር የለውም ልጅ መውለድ ይቻላል ጉዲፈቻ መውሰድ ይቻላል ልጅ ተወልደዋል ኖርማሊ ከዚያስ ናኒ ቤት ያድጋል ስለዚህ ያ ማለት ኢቭን ጋብቻ ሳይሆን ኮንትራክት ሪሌሽንሺፕ ነው የሚሆነው እናምን ሶ እሷም ፐርሰናል በመሰራው ስራ ትሰራለች አንተም ፐርሰናል በመሰራው ስራ ትሰራለህ ሁለታችሁም የራሳችሁ ናችሁ ልጁ እዛ ያድጋል እንደዚህ አይነት ትርጉም ይሰጣል ሳይንሱ ይሄ ነው ያለው ባለሙያታ ይሄ ሌላ የራሱ ሶሺዮሎጂካል እናምን ሊባል ይችላል ግን ሳይንስ እንደዚህ ነው የሚያስበው ሳይንስ ኤ ሶሊድ ሳይንስ ከዚህ ባሻገርስ ኢሞሽን ከዚህ በኋላ ማለት ልጆቼ ነው ምኖረው የሚሉ አሁን አባቶች እናቶችን ሰማ ይለ ልክ እናቶች ሲወልዱ they just start thinking እንትን ኢቭን ክፉ ዱርዬ ረባሽ የነበረ ወንድ ልክ ሲወልድ የሚሰማው ስሜት ቲንክ ከየት መጣ በጣም ረባሽ የነበረ ሰው ሲወልድ በጣም ለእናቱ ማሰብና ለሆነ ሰው መሞት እንዳለበት ያምናል ከየት መጣ ሳይንስ አይመልሰው ይሄ ያስፈልገናል ለምንድን ነው ልካሁን በመት አንድ ሴት ስትወልድ የሚሰማት ስሜት ልክ በጣም ብላ ወይኔ ተወልጃለሽ ስላታለ ምጥ ላይ ሆና በጣም ትናደዳለች ጨረታው ይምላም ነው ልክ ወጥቶ እቅፍ እንዳረገችው ተወልጃለሽ እንዴን ክት ነው ምትለው ደግማለው ዋይ በዛ ፔን ውስጥ ግን ስለሌሎች መኖር የሚባለው ፖይንት ስታስበው ኬት ይመጣ ምክንያት ነው የሚለው ጥያቄ ፍቅር ሲይዘን መስዋዕትነት እንከፍላለን የምንከፍለው መስዋዕትነት በምክንያት ካሰብነው ምክንያታዊ ሆኖ አይደለም ምክንያቱም ጊዜ ገንዘብ ስሜት ኤነርጂ ሰላም ብዙ ነገር ነው የሚያሳጣን ግን ወድጃለሁና የምትፈልገው ነው ሆነላታለሁ ብሎ አንድ ወንድ ብዙ ይሆናል አንድ ሴትም ብዙ ትሆናለች ግን ሃፒ ነው ያን በማድረጉ ያን በማድረጓ ፍቅርን ደግሞ መጥፎ ብለን አንወስደው እንግዲህ በታሪክም በአብዛኞቻችን ማእምሮ ውስጥ which means ይሄ ስሜት ምክንያታዊ አይደለም ሳይንስ አይተረጉመው የሰው ልጅ ሰውነቱን እንዲገልጽ ከሳይንስ በላይ ነው ሰው ቶታሊ እንስሳ ከሆነ ባዮሎጂካሊ አንበሳም ሳምባለው ሰውም በቃ እንደዚህ ነገር ባዮሎጂ ግን ከሳይንስ በላይ ፓሽኔት እኔ የምፈልገውን ሌላውም ይፈልገዋል እኔ ስሳደብ ሌላውም ይሳደባል የሚል አይነት ፓራሌል ቲንኪንግ ማዳበር እንዲቻል ከሳይንስም ውጪ በሆነ መልኩ ማሰብ አለብን አሁን ባለንበት ተጨባጭ ሁኔታ ችግር አለ ከዛ ጋር ተያይዞ የኑሮ ውድነት አለ ረሃብ አለ መፈናቀል አለ ብዙ ነገር አለ ይሄ እንግዲህ የሰላም ማጣት ነው ምልል ነው ከሁለተኛው ዓለም ጦርነት በኋላ ትልልቅ የሚባሉት ሀገሮች መዋጋት ጦርነት አቁመዋል እኛ ቀጠለናል አልገባንም ሰላም ወይስ ምንድነው በጣም ፔንፉል ያማል በጣም ከምንም በላይ ግን አንዳንድ ጊዜ ህዝብ መሆን ደስ ይላል መፍትሄው እሱ ነው ህዝብ መሆን ወረት ያጠቃው ምሁር ወረት ያጠቃው አሳቢ ወረት ያጠቃው የኪነት ሰው ወረት ያጠቃው ይሄ ከወረት የተሻገረ ፐርሰናሊቲ ያለው ህዝብ እንደ ህዝብ መንግስታት ይነሳሉ ይወድቃሉ ንጉስ ይዙፋን ላይ ይወጣል ይወድቃል many cycles happen ህዝብ ግን ያው ህዝብ እንደ ህዝብ ሁለተኛ ሀገርነት በህዝብነት የሚገለጸው የሚቀርበው ለህዝብ ለህዝብ የሚቀርበው እንደ ህዝብ መኖር ነው እንደ ህዝብ ማሰብ ነው ነጋዴ እንደ ነጋዴነቱ ያለው እዚህ ጋር የሆነ ፖለቲካ ጎራ ይዞ አይደለም
ስለዚህ ማሱ ላይ የማይ ፕሮብሌም ዋና ክሪቲካል በተለይ ማሱ ማለት ማሱ መናገር አንችልም ክሪቲካል ምንላቸው አሳቢ አክቲቪስት ጋዜጠኛ ወዘተረፈ ምንላቸው ሰዎች የህዝብ ቢሆኑ በጎ ነው የተቋሚ የደጋፊ የነግስ አንጋሽ ምናምን አይደለም በኢትዮጵያ ላይ የመጻፍ ከተጻፈ መጀመሪያም ላይ ሳስቡ በዋናነት ስላዘንኩ ነው በሰዎች ጫማ ሆኖ የማይት ክፍተት አለ እንደ ሀገር ሁለት ፖይንቶች እኔ አንተን የምቀበልህ አንቺን የምቀበልሽ ስለወደድኩሽ ብቻ አይደለም አብረን ስላለን ለምሳሌ ቢኤስሲ ድርጅት ነው በጣም ብዙ አይነት አመለካከትና አተያይ ያለው ባለሙያ ስብስባል ግን አንድ ላይ ግን ይኖራቸው ነው ኢቢኤስ በሚባል የራሱ የሆነ ሞቶና አይዲያ ባለው ተቋም ውስጥ ግን ሜኒ ቲንኪንግ ሳል አብራችሁ መስአት በላላች ተጣላች ብቻውታለች ትራላች ወዘተረም this is the definition interaction ይሄ ስለሆነ ማለት ይሄንን ማሰብ ግን አልቻልንም መሆን ያለበት ስለሆን ምን ሰላም ውስጥ አይደለንም ልክ ነው ግን መሆን ያለበት መሰለኝ ያው በጎ መሆን አይቀርም እንደ ኔሽን እንደ ሶሳይቲ እናስባለን ምን ሰዎች ተምረናል የምንል ሰዎች እንደ ህዝብ የህዝብ መሆን የህዝብ ሲባል አጠቃላይ ብንቺ ያለ መሆን ነበር የሚጠበቀው ትልልቅ እስኪ ኢትዮጵያዊ ለምሳሌ ብዙ ደራሲን ያደንቃል እናደን በአፍሪካ ደረጃ የሚጠራ እንኳን ደራሲ አለን ወይ በአለም ደረጃ አይ ገሌኮ ምናምን ብለን እና ለኛው ነው የምናወራው በመሁር ደረጃ በዋቂ ደረጃ የሆነ ኢንተርናሽናል ሚና አለን ወይ ጭራሽኛ እዚህ ጋራ ሰፈር ለሰፈር ነው የምንገኘው ስለዚህ መሁር ተብሎ ሰፈር ለሰፈር ከመዋል የሰፈር መሁር ከመሆን ሞት እንደው ጸጋ ነው ትልቁን ፒክቸር ብናይ ሶሉሽን ነው ህዝብ ነው ዋናው ብርሃን አዲስ የመሲዎች ድርስ የተሰኘውን አዲሱ መጻፍን መነሻ በማድረግ ስለ ሀገር ስለ ሰላም ብዙ ነገሮች ተነጋገርን በቅዳሜ ከሰዓት ተገኝተ ሐሳብን ስለተላወጠን እጅግ በጣም እናመሰግናለን አምላክ ያክብረልን ብርሃንን ቆመነሻኛው እናመሰግናለን ብርሃን